ሶ ክሎሮፕላስት ውስጥ ምን አለ? ስትሮማ አለ። ስትሮማ ፈሳሽ ነው፣ ሶሉሽን መልክ ያለ ሲሆን በውስጡ ላይት ኢንዲፔንደንት ሪያክሽን ይካሄዳል። እዛ ፈሳሽ ውስጥ ደግሞ የሚንሳፈፍ ምን አለ? ዊዲን ዘ ስትሮማ አናዘር ሴት ኦፍ ሜምብሬንስ ፎርም ዲስክ ሼፕድ ኮምፓርትመንትስ ኖን አስ ታይላኮይድስ። ዲስክ የሚመስል የተደራረቡ ልክ አንድ ብር ቅርጽ ያላቸው ማለት ነው። እነዚህ ተደራርበው ታይላኮይድስ ይባላሉ። እነዚህ የታይላኮይድ ስብስብ አንድ ላይ ምን ይባላሉ? ግራና ይባላሉ። ግሩፕ ግራና አንድ ላይ ሲሆኑ ግራና ይባላል። the grana are stacks of up to 100 disc-like structures called thylakoid የታይላኮይድ ስብስብ ናቸው። እነዚህ ታይላኮይዶች አንድ ላይ ሲሰበሰቡ ግራና ይባላሉ። where the light dependent stage of photosynthesis takes place so ሶሉሽን ላይ ላይት ኢንዲፔንደንት ሪያክሽን ይካሄዳል። እዚህ ጋር ደግሞ ላይት ዲፔንደንት ሪያክሽን እዚህ ነው የሚካሄደው ማለት ነው፣ ውስጥ ታይላኮይድ ውስጥ። አሁን ሁለቱን በደንብ በቀጣይ የምናያቸው ይሆናል ማለት ነው፣ ዲፍረንስ በሁለቱ መካከል ያለው ዲፍረንስ። within the thylakoid is the photosynthetic pigment called ከዛ እነዚህ ታይላኮይድ ውስጥ ደግሞ ምን አለ? ክሎሮፊል አለ። እዚህ ነው እንግዲህ ፎቶሲንቴሳይዝ የሚካሄደው። በተለይ ላይት ዲፔንደንት ሪያክሽኑ ላይትን ተጠቅሞ ዋተርን ስፕሊት የሚያደርገው እዚህ ውስጥ ነው ማለት ነው። some thylakoids have tubular extensions that join up the thylakoids in adjacent grana. These are called the intergranal lamellae. አንዳንድ ታይላኮይዶች ምን አላቸው? አንዱን ግራና ከሌላው ግራና ያው ሶሉሽን ውስጥ ብዙ ኮምፓርትመንቶች አሉ፣ የግራና ኮምፓርትመንት። እነዛ ግራና ከአንዱ ግራና ጋር የሚያገናኝ ደግሞ ምን አለ? ቲዩብ አለ። ያ ቲዩብ ምን ይባላል? ኢንተርግራናል ላሜላe ይባላል ማለት ነው። ፎቶሲንቴቲክ ፒግመንትስ photosynthetic cells contain special pigments that absorb light energy. ፎቶሲንቴቲክ ሴሎች በክሎሮፊል ያላቸው ማለት ነው። በውስጣቸው ላይትን አብዞርብ ለማድረግ የሚረዳቸው የተለያዩ ፒግመንቶች አሉ። እነዚህ የተለያዩ ፒግመንት መኖራቸው ምንድነው ጥቅሙ? ላይት ላይ ያሉትን የተለያዩ ዌቭሌንግዞችን አብዞርብ ለማድረግ ያስችላቸዋል ማለት ነው። different pigments respond to different wavelengths of visible light. Pigments are chemical compounds which reflect only certain wavelengths of visible light. This makes them appear colorful. Flowers, corals and even animal. ይሄ ምንድነው? ፒግመንቶቹ ምንድነው የሚያደርጉት? የተወሰነ ከለርን ሪፍሌክት ያደርጋሉ። አሁን ለምሳሌ ፕላንት ግሪን ሊፍ ላይ ካየ ነው ምን ሪፍሌክት ያደርጋል? አረንጓዴን አብዞርብ ያደርጉም። ለዛ ነው አንድ ነገር አሁን ከለሩ የሚንጸባረቀው ወይም ከለሩ ማየት ምንችለው ምንድነው? ያን ከለር ሪፍሌክት ስለሚያደርገው ነው። ለምሳሌ ቡኒ የሆነ ነገር ብናገኝ ቡኒ የሆነበት ምክንያት ምንድነው? ላይቱ ሙሉ ለሙሉ ይገባል ኤክሰፕት ቡኒ። ሶ ቡኒ ሪፍሌክት ስለሚደረግ ያ ኦብጀክት ቡኒ ሆኖ ይታያል። the same works for plants. ፕላንት ግሪን ሆኖ ግሪን የሆነበት ምክንያት ምንድነው? ግሪንን ከለርን ስለማያስገባ ነው ወደ ፕላንት ውስጥ። ግሪንን አብዞርብ ያደርገው rather ሪፍሌክት ያደርገዋል። So the plant appears to be green. This makes them appear colorful. ግሪን ብቻ አይደለም አንዳንዴ ሪፍሌክት አብዞርብ የሚያደርገው ሌሎችንም ከለሮችም አብዞርብ ሊያደርግ ይችላል። ለምሳሌ አንዳንዴ የሎን ወይም ፒንክን አብዞርብ አያደርግም። የዛኔ ከለሩ ፒንክ ሊሆን ይችላል የዛ ፕላንት ወይም የሎ and so. More important than their reflection of light is the ability of pigment to absorb certain wavelengths. አሁን እዚህ ጋር እኛ ማየት ያለብን ሪፍሌክሽን ማድረጋቸው ሳይሆን አብዞርብ ማድረጉ። ለምንድነው ይሄ ፒግመንቱ ለምንድነው እነዚህ የተለያየ መኖሩ ለምን አስፈለገ? So because they interact with the light to absorb only certain wavelengths, pigments are useful plants and other autotrophs. አሁን ፒግመንቶቹ ምንድነው ስራቸው? አብዞርብ ማድረግ ነው አይደለም? ሶ የተለያዩ ዌቭሌንግዝ አለ። የተለያዩ ሁሉንም ዌቭሌንግዞችን ባንዴ ማስገባት አይችሉም። እንደዛም ደግሞ አንድ ዌቭሌንግዝ ብቻ ተቀብሎ ኤፊሽንት መሆን አይችልም አይደለም? ሶ የተለያዩ ዌቭሌንግዝ መኖሩ ለፕላንቱ ፎቶሲንቴሲስ ኢፌክቲቭሊ እንዲሰራ ይረዳዋል ማለት ነው። ሶ how many pigments are there? There are about 4 kinds of pigments. የመጀመሪያው ክሎሮፊልስ የሚባለው ፒግመንት ነው። ክሎሮፊል የሚባለው ፒግመንት which is a familiar one is a greenish pigment which contains a porphyrin ring ይባላል። ይሄ ሪንግ ምንድነው የሚያደርገው? አረንጓዴ ከለርን አያስገባም። The ring has the potential to gain or lose electrons easily and whereby providing energy as electrons in process ኤሌክትሮን ትራንስፖርት ቼን ላይ እናያለን። ላይት ልክ እዛ ላይ ሲያርፍ ኤሌክትሮንን ኢጀክት ያደርጋል። ከዛ ኤሌክትሮን እየሄደ ኤነርጂ እየሰጠ ይሄዳል። እሱን ኢቲሲ ላይ የምናየው ይሆናል። እዚህ ጋር ግን አሁን ማየት ያለብን ክሎሮፊል ምን አይነት ከለር ነው ያለው? ግሪኒሽ ከለር ነው because it reflects the green color. There are several kind of chlorines. ክሎሮፊልስ ሁለት አይነት ክሎሮፊል ነው ያለው፣ ክሎሮፊል ኤ እና ክሎሮፊል ቢ። ክሎሮፊል ኤ ግሪን ፒግመንት ፋውንድ ኢን ኦል ፕላንትስ፣ አብዛኛው ፕላንት ወይም ኦል ፕላንት ላይ ሁሉም ፕላንት ላይ ይገኛል። and also algae and cyanobacteria እነዚህ ሶስቱ ኦርጋኒዝሞች ላይ ይገኛል። the second kind of chlorophyll is the chlorophyll B. ይሄ ግን occurs only in green algae in plants. green algae የሚባለው ባክቴሪያ ላይ ብቻ ነው occur የሚያደርገው ማለት ነው። the third form of chlorophyll is called the chlorophyll C. ይሄ ደግሞ is found only in the photosynthetic members of the chromista and dinoflagellates. እነዚህ ፕሮቲስቶች
እነዚህ ፎቶሲንቴቲክ የሆነው እነዚህ ፕሮቶስቲንት አባል ላይ ብቻ ነው የሚገኙት ማለት ነው ክሎሮፊል ሲ። ሶ ቱ ግራስ ቢት አጌን ምን አለ ክሎሮፊል አለ፣ ግሪኒሽ ከለር ነው። ኢት አብዞርብስ ኢት ሪፍሌክትስ ዘ ግሪን ከለር። ሶስት አይነት ክሎሮፊል አለ ሁሉም ሲያኖባክቴሪያና ፕላንት አልጌ ላይ ይገኛል። ሁለተኛ ደግሞ ክሎሮፊል ቢ ነው። ይሄ የሚገኘት ነው ግሪን አልጌ ባክቴሪያ ላይ ነው የሚገኘው ኤንድ ኦልሶ ኢን ፕላንትስ። The third form ግን chlorophyll C is an exceptional. It's found only in the photosynthetic members of Chromista indinoflagellates. So በዚህ ሁኔታ ክሎሮፊልን ከፋፍለን ለይተናል ማለት ነው። ሁለተኛው ፒግመንት ደግሞ ካሮቲኖይድስ የሚባለው ፒግመንት ነው። are usually red, orange or yellow pigments. እነዚህ ደግሞ የሎ፣ ሬድ እና ኦሬንጅን ሪፍሌክት ያደርጋሉ። and they include the familiar compound ካሮቲን የሚባለው ኮምፓውንድ እዚህ ውስጥ ይገኛል። so ይሄ ፒግመንት it cannot transfer sunlight energy directly to the photosynthetic pathway. photosynthetic pathway ውስጥ ኢነርጂ ማስገባት አይችልም። but rather ለማንም ያቀብላል፣ ለክሎሮፊል ያቀብላል። so it's an accessory pigment ይባላል። ይሄኛው እንደ አክሴሰሪ እንደ ተጨማሪ ማለትም ለዛ አገልግሎት የሚሰጥ ነው እንጂ ቀጥታ ወደ ፓዝዌይ ውስጥ አያስገባም። ዋናው ክሎሮፊል ነው። ከዛ እነዚህ ደግሞ አክሴሰሪ ናቸው። አብዞርብድ ኤነርጂውን ለክሎሮፊል ይሰጣል፣ ክሎሮፊል ደግሞ ወደ ፓዝዌይ ውስጥ ያስገባዋል ማለት ነው። አናዘር ደግሞ አክሰሰሪ ፒግመንት የሆነ ማለት አለ ፉኮዛንቲን ይባላል። ይሄ ደግሞ ብራውን ፒግመንት የሆነ ብራውን ከለር ነው ያለው። it keeps other brown algae as well as the ዳያተም የሚባሉትና አልጌዎችን ብራውን ከለር እንዲኖራቸው ያስችላል። the last pigment the phycobilinous are water soluble pigments. እዚህ በውሃ የሚሟሙ ፒግመንት ናቸው and are therefore found in the cytoplasm or in the stroma of the chloroplast. የት ነው የሚገኙት? ስትሮማ ውስጥ። ምክንያቱም ስትሮማ ምን ብለናል? ሶሉሽን ነው። ሳይቶፕላዝም ውስጥም ሶሉሽን ስለሆነ እዛ ውስጥ የሚገኙ ፒግመንቶች ናቸው። they occur only in cyanobacteria and rhodophyta. እነዚህ ሁለቱ ኦርጋኒዝም ላይ ብቻ ነው የሚገኙት ማለት ነው። እዚህ ጋር የምናየው ስፔክትረም ሶስቱ ፒግመንቶች ክሎሮፊል ኤ፣ ቢ እና ካሮቲኖይድ የአብዞርቤሽን ስፔክትረማቸው ነው የሚያሳየው። ክሎሮፊል ኤ እንደምታዩት እዚህ ጋር ብሉ ከለር ላይ በጣም ኤፊሽንትሊ አብዞርብ ያደርጋል። ክሎሮፊል ኤ ብቻ ያለው ሊፍ ላይ አሁን ሰማያዊ ከለር ደመቅ ብሉ ከለር ብናሳርፍበት በደንብ ፎቶሲንቴሲስ ያደርጋል። ሴም አስ ክሎሮፊል ቢ ወደ ላይት ብሉ አካባቢ ነው። እሱ ደግሞ ካሮቲኖይድ ደግሞ ብሉ ግሪን ሪጅን ላይ በደንብ ኤፊሽንትሊ ይሰራል። በት ሶስቱም ግሪን ላይት ላይ ምንም አይነት አብዞርብ ያደርጉም። ለዛ ነው ፕላንቶች ግሪን ከለር የሚመስሉት ማለት ነው። ግሪን ከለርን ለሚያንጸባርቁበት ምክንያት ለምንድን ነው? ሶስቱም ይሄን አብዞርብ ያደርጉትም። እንደምታዩት እዚህ አሁን ሶስቱም የተለያየ ሬንጅ ነው ያላቸው፣ የተለያየ ከፍታ ነው ያላቸው። ይሄ ደግሞ ለፕላንቱ ኤፊሽንትሊ እንዲሰራ ያደርገዋል። አንዱ ላይ ብቻ ስትሮንግ መሆን አይገባውም። የተለያየ ሬንጅ ላይ ስትሮንግ ነው። በዚህ ምክንያት ፕላንቶች ፎቶሲንቴሳይዝ ማድረግ ይችላሉ። በአብዛኛውን ከሰንላይት የሚመጣውን ሬይ ወደ ኤነርጂ መቀየር ይችላሉ ማለት ነው። 3.22 ላይት ዲፔንደንት ላይት ኢንዲፔንደንት ሪአክሽን። ፎቶሲንቴሲስን በሁለት እንከፍለዋለን። እዚህ ጋር ጥንቃቄ የሚያደርግብን ላይት ዲፔንደንት ነው። ላይት ኢንዲፔንደንት ሲለን ማለት በቀን ወይም በማታ ሪአክሽን ይካሄዳል ማለት ሳይሆን ይሄ አሁን C3 C4 C6 C4 እና ካም ላይ የተለያየ ነው። ግን አሁን እኛ ኖርማሊ ፕላንት ዴፊኒሽኑ እዚህ ጋር አሁን ላይት ዲፔንደንት ኢንዲፔንደንት የተባለበት ምክንያት ምንድነው? ቤዝድ ኦን ላይት ይፈልጋል ሪአክሽኑ ወይስ አይፈልግም ነው የሚካሄደው። ላይት ዲፔንደንት ሪአክሽን ላይ የግድ ላይት ያስፈልጋል ሪአክሽን ለመካሄድ። ላይት ኢንዲፔንደንት ግን አያስፈልግም። ይሄ ምን ማለት ነው? ቀን ላይም ሊካሄድ ይችላል፣ ማታ ላይ ሊካሄድ ይችላል ማለት ነው። ነገር ግን ላይት ዲፔንደንት ግን ቢኮዝ ኢትስ ኒድ ላይት ቀን ላይ ብቻ ነው መካሄድ የሚችለው። ሶ ኢንሳይድ ክሎሮፕላስት ፎቶሲንቴሲስ በሁለት ስቴጅ ነው የሚካሄደው፣ ላይት ኢንዲፔንደንት ላይት ኢንዲፔንደንት ሪአክሽንስ። እዚህ ጋር ኖቲስ የሚያደርግ ያለብን ምንድነው? ላይት ኢንዲፔንደንት እና ላይት ዲፔንደንት ስንል ማታ ወይም ቀን ላይ ይካሄዳል ማለት አይደለም። ሪአክሽኑ ላይት ይፈልጋል ወይስ ላይት አይፈልግም ነው። ስሙ እንደሚገልጸው ላይት ዲፔንደንት ኢት ኒድስ ላይት ሪአክሽኑን ድራይቭ ለማድረግ የግድ ላይት መኖር አለበት። ላይት ኢንዲፔንደንት ግን አያስፈልገውም። ከዛ ከላይት ዲፔንደንት የመጡ ፕሮዳክቶችን ስለሚጠቀም ማታ ማለትም ፀሐይ በማይኖርበት ታይም ወይም ደግሞ ቀንም ሊካሄድ ይችላል ማለት ነው። So inside a chloroplast, the photosynthesis occurs in two stages, the light dependent reactions and the light independent ወይም ካልቪን ሳይክል ይባላል። based on the person who discovered ለመጀመሪያ ጊዜ ዲስከቨር ያደረገው ሰውዬ በሱ ስያሜ የሰጠው ካልቪን ሳይክል። በሁለቱም ከፍላቸዋለን። ላይት ዲፔንደንት ሪአክሽን ደግሞ በሁለት ይከፈላል፣ ሳይክል እና ናን ሳይክሊክ based on the using of the electron ማለት ነው። ድጋሚ የራሱን ኤሌክትሮን መጠቀም እና አለመጠቀሙ። The light reactions are the steps of photosynthesis that convert solar energy to chemical energy. Water is split, providing a source of electrons and protons, hydrogen and giving off oxygen as a byproduct. So መጀመሪያ ላይ there is a sunlight። ከዛ ላይት ቅጠሉ ላይ ያርፋል። ከዛ ቅጠሉ ውስጥ ያለውን ዋተር ስፕሊት ያደርገዋል። ምን አለን? ፕሮዳክት አለ ኤንድ ሃይድሮጂን አለ። ሶ
ሶ the first by product አግኝተናል which is the water ማለት ነው። ከዛ ምን አለ ሃይድሮጂን ፕሮቶን አለ። ይህ ሃይድሮጂን ፕሮቶን ማን ጋር ነው ሄዶ ሪአክት የሚያደርገው ከኤንኤዲፒ ፕላስ የሚባል ኤንኤዲፒ ፕላስ is just በቃ በተፈጥሮ እዛ ውስጥ የሚገኝ ነው። ስራ ምንድነው? መሸከም ነው። ሶ ከዚህ ስፕሊት የተደረገውን ሃይድሮጂን ፕሮቶን ይሸከማል። ከዛ ልክ ሃይድሮጂን ከሱ ጋር ኮምባይን ሲያደርግ ምን ይባላል ፕሮሰሱ? ከዚህ በፊት ትዝ ካላችሁ ሪዲዩሲንግ ይባላል አይደለም? ሪዲዩስድ ይሆናል። ኤንኤዲፒ አሁን ሪዲዩስድ ሆነ። ምክንያቱም ከዚህ በፊት ዲፋይን ስናደርግ ሪዳክሽን ምን ብለናል? አይዘር አዲሽን ኦፍ ሃይድሮጂን ወይም ሪሙቫል ኦፍ ኦክሲጂን ወይም አዲሽን ኦፍ ኤሌክትሮን። እዚህ ጋር አሁን ኤሌክትሮንም ሃይድሮጂንም አድ ተደረገበት ኤንኤዲፒ። ሶ ኤንኤዲፒ ሪዲዩስድ ሆነ ማለት ነው። where they are temporarily stored። ከዛ በኋላ ደግሞ ለሁለተኛው ለላይት ኢንዲፔንደንት ሪአክሽን የሚያስፈልግ ነገር ስለሆነ እዛው እንዲሸከም ይደረጋል ማለት ነው። ወደዛ ይወስደዋል። the light reactions use solar energy to reduce NADP plus to NADPH by adding a pair of electrons along with NaH. the light reactions also generate ATP። ሌላ ደግሞ የመጀመሪያ ፕሮዳክት ምንድነው? NADP ነው። ከዋተር ስፕሊት የተደረገውን ሃይድሮጂን NADPH ስንጨምርበት NADPH ፎርም ተደረገ። this is the first one። second ፕሮዳክት ደግሞ ATP ነው። ይሄ በምንድን ነው የሚከሰተው ወይም በምንድን ነው ፎርም የሚደረገው? using chemoosmosis to power the addition of phosphate group to ADP a process called photophosphorylation ይባላል ፕሮሰሱ። ሶ እዚህ ምስል ላይ እንደምታዩት ላይቱ ካረፈ በኋላ ሊፉ ላይ ካረፈ በኋላ ኤሌክትሮኖቹ ጃምፕ ያደርጋሉ። ከዛ ጃምፕ ክፍተት ሲፈጥሩ ያን ክፍተት ለመሙላት እያንዳንዱ ኤሌክትሮን ጃምፕ እያደረገ P660 ላይ ያርፋል which is the photosystem 2። ሁለቱን ቀጣይ ዲፋይን የምናደርገው ይሆናል። photosystem 2 ኤሌክትሮን ይገባል። ከዛ ፕራይመሪ ኤሌክትሮን አክሰፕተር ይሄዳል። አሁን ይሄ ስፕሊት የተደረገው ኤሌክትሮን ነው ወይም ሃይድሮጂን ፕሮቶን ማለት ነው። ከዛ ይሄ ሃይድሮጂን ፕሮቶን ዲፍረንት ሞተሮችን እያንቀሳቀሰ ይሄዳል። በዚህ ሂደት ምንድነው ፎርም የሚደረገው? ሃይድሮጂን ከታች ወደ ላይ ይሄዳል ማለት ነው። መጀመሪያ ምን ብለናል? ዋተር ነበር አይደለም? ዋተሩ በብርሃን አማካኝነት ወይም በላይት አማካኝነት ስፕሊት ይደረጋል፣ ኦክሲጂን ይወጣል። አት ዘ ሴም ታይም ምን አለን? ኤሌክትሮንና ፕሮቶን አለን ብለን አይደለም? ይሄ ኤሌክትሮን የምታዩት ጃምፕ እያደረገ ፕራይመሪ ኤሌክትሮን አክሰፕተር ውስጥ ይገባል። ሃይድሮጂኑ ደግሞ የቀረው ምን ያደርጋል? ከታች ወደ ላይ ማይግሬት ያደርጋል ማለት ነው። በማን እገዛ? ኤሌክትሮኑ ፕራይመሪ ኤሌክትሮን አክሰፕተር ውስጥ ከገባ በኋላ እየወረደ ከላይ ከፕራይመሪ ኤሌክትሮን አክሰፕተር ወደ ፎቶሲስተም 1 ሲሄድ ኤነርጂ ሉዝ ያደርጋል። ያ ሉዝ ያደረገው ኤነርጂ ደግሞ እዚህ ጋር የነበሩትን ሃይድሮጂን አዮኖች ወደ ላይ እንዲወጡ ያደርጋቸዋል። ኦኬ ወደ ላይ ካወጡ በኋላ ድጋሚ ሲመለሱ ማንን ያንቀሳቅሳሉ? እዚህ ጋር NADP + 2H የሚለው አለ። ይሄን ያንቀሳቅሱታል። ይሄን ሞተር ሲያንቀሳቅሱት ATP ፎርም ይደረጋል ማለት ነው። ይሄ ፕሮሰስ ይባላል ፎቶፎስፎሪሌሽን ይባላል። ሶ ኢን ጀነራል ላይት ዲፔንደንት ሪአክሽን ሁለት ፕሮዳክቶችን ይሰጠናል፣ ATP እና NADPH+። እነዚህ ሁለት ፕሮዳክቶች ከላይት ዲፔንደንት ሪአክሽን እናገኛለን። ከዛ እነዚህ ፕሮዳክቶች ደግሞ ላይት ኢንዲፔንደንት ሪአክሽን ፈርዘር ሌላ ሪአክሽን ያካሂድባቸዋል ማለት ነው። ሶ ድጋሚያንም በደንብ ክሊር ለማድረግ ላይት ኤነርጂ እዚህ ውስጥ ይገባል። ከዛ ማንን ስፕሊት ያደርጋል? ሉክ ሂር ዋተር አለ ብለን አይደለም? ላይት ዋተር አለ። ካርቦን ዳይኦክሳይዱ በዚህ ጊዜ አንጠቀሙም። ጀስት ፎከስ ኦን ዘ ዋተር ፓርት። ውሃው አለ። ሶ ይሄ ዋተር ስፕሊት ይደረጋል። there is a hydrogen ion, also there is an oxygen and also there is electron። ሶስት ነገሮች አሉን አይደለም? ኦኬ ኦክሲጅኑ በቃ ባይ ፕሮዳክት የሆነና ይወጣል። ከዛ ማን ቀረን? ሃይድሮጂን አዮኖች አሉ። ሃይድሮጂን አዮኖች እዚህ ጋር ይሰባሰባሉ። you're be here እዚህ ጋር ሃይድሮጂን አዮን ፕላስ አሉ። እዚህ ጋር ብዙ ነው ያሉት። ኦኬ ከዛ እቺ ኤሌክትሮን አለቻ ጃምፕ ታረግና ማለት ነው ፕራይመሪ ኤሌክትሮን አክሰፕተር የመጀመሪያው ተቀባይ ማለት ነው። እዚህ ጋር ከፎቶሲስተም 2 እንደወጣ የሚቀበላቸው ፕራይመሪ ኤሌክትሮን አክሰፕተር ነው። ከዛ እዚህ ጋር ዲፍረንት ፕሮቶን ሞተሮች አሉ። አሁን ይሄ ኤሌክትሮን እዚህ ጋር ያለው አይደለም? ከዚህ ከፎቶሲስተም ከፕራይመሪ ኤሌክትሮን አክሰፕተር ተነስቶ ወደዛ ሲሄድ ምን ያደርጋል? ኤነርጂ ሉዝ ያደርጋል። ምክንያቱም እየወረደ ነው። ኤነርጂ ሉዝ በሚያደርግበት ጊዜ ያ የወጣው ኤነርጂ ደግሞ ፕሮቶኑን ይሄን ያንቀሳቅሰዋል። እዚህ ጋር ያሉት ፕሮቶን ፓምፖች አሉ። እነዚህ ፕሮቶን ፓምፖች ምንድነው የሚያደርጉት? ይሄን ኤች እዚህ ጋር መጀመሪያ ያስቀመጥነው ኤች አላ ወዴት ይወስዱታል? ወደዛ ያሻግሩታል ማለት ነው። ከዛ እዚህ ጋር ምን ይሆናሉ? ኮንሰንትሬሽን ግራዲየንታቸው ሃይ ይሆናል ማለት ነው እዚህ ጋር። ኦኬ ሶ አሁንም እያወጡ ከዚህ የወሰዱ ወደ ላይ ይወስዱታል ማለት ነው። again the same thing happens here። ከዚህ የመጣው ኤሌክትሮን ደግሞ እነዚህን ላይትም አለ at the same time ግን ላይት እዚህ ጋር ኤሌክትሮኖቹ ጃምፕ ሲያስደርግ የሚተካው ማን ነው? ከዚህ የመጣው ኤሌክትሮን ነው። ይሄ ማን ኤሌክትሮን? የውሃው ኤሌክትሮን ማለት ነው። ስቲል የውሃው ኤሌክትሮን ከዚህ የመጣው ኤሌክትሮን ይተካቸውና ከዛ እዚህ ጋር the same process happens here. Go to the primary electron acceptor. Then also there are hydrogen ions here. ወዴት ይሄዳሉ? ወደ ላይ
ፕሮቶን አማካኝነት እዚህ ይሰባሰባሉ። ከዛ እዚህ አካባቢ ደግሞ ብዙ የሃይድሮጂን አዮን ስብስብ ይኖራል። ከዛ የሃይድሮጂን አየን ድጋሚ ሲመለስ ምክንያቱም አሁን ሪላቲቭሊ እዚህ ያለው ከዚህ ያለው ይበልጥ አይደለም። ሪሜምበር ዲፊውዥን ፍሮም ግሬድ 9 ከዛ ምን ያደርጋል ይመለሳል። ፕሮቶኑ ድጋሚ ሲመለስ ደግሞ ምን ያደርጋል ፕሮቶን ፓምፕ አለ አሚን ኤቲፒ ሞተር አለ። ኤቲፒ ሞተር ምንድነው የሚያደርገው አሁን እነዚህ ከዚህ ወደዚህ ሲመለሱ ኤነርጂቲክ የሆነና ምን ያደርጋል ኤቲፒ ጄኔሬት ያደርጋል። ኦኬ ኤቲፒ ምን በማድረግ ኤዲፒ እና አንድ ኢንኦርጋኒክ የሆነ ፎስፌት እነሱን አንድ ላይ ጆይን በማድረግ ኤቲፒ ፎርም ያደርጋል ማለት ነው። this is the first thing። ሌላ ደግሞ ምን አለ አሁን የመጡት ሃይድሮጂኖች አሉ ሃይድሮጂን አይኖች እነሱ ደግሞ ከማን ጋር ጆይን ያደርጋሉ ከኤንኤዲፒ ፕላስ ይሄ ናቹራሊ እዛ ውስጥ የሚገኝ ነው። ከዛ ምን ፎርም ያደርጋሉ ሬዲዩስድ ይሆናል ምክንያቱም we are combining with what with the hydrogen ion so ሁለት ፕሮዳክቶች አግኝተናል ማለት ነው። the first one which is the NADP I'm taking time drawing it okay the NADP plus it's an ion so እነዚህ ሁለት ፕሮዳክቶች እናገኛለን ATP እና NADP plus እነዚህ ፕሮዳክቶች ለዛ ግብአት ይሆናሉ። so this is the general thing about light dependent reaction. we say that the photosynthesis light dependent photosynthesis በሁለት ይከፈላል ብለን አይደለም። የመጀመሪያው ምንድነው ነን ሳይክሊክ ነው። የመጀመሪያው አሁን ያየነው ሲል ነን ሳይክሊክ ነው። ሁለተኛው ደግሞ ሳይክሊክ አለ። what is the difference between cyclic and non-cyclic? ሳይክሊክ ላይ እንግዲህ እዚህ ጋር እስቲ እንመለስ አንዴ። እዚህ ጋር እንደምታዩት ኤሌክትሮን አለች። እቺ ኤሌክትሮን ፎቶሲንቴሲስ አንድ ብቻ እንዴ ኤሌክትሮና መጨረሻ ላይ ምንድን ያደረገችው ከኤንኤዲፒ ፕላስ አይደል ያደረገችው ይሄን ሪዲዩስ አይደል ያደረገችው ከዛ ምን ፎርም አደረገ ኤንኤዲፒ ፕላስ ፎርም አደረገ ማለት ነው። ሎክ ዲስ ፕሮዳክት ይሄ ተፈጠረልን ይሄና ኤቲፒ። ነገር ግን በሳይክሊክ ጊዜ ምንድነው የሚሆነው ኤሌክትሮንስ ኤክሳይትድ የሆነው ኤሌክትሮን ምንድነው የሚያደርገው ኤንኤዲፒ ፕላስን ፎርም አያደርግም። ድጋሚ ምን ያደርጋል ድጋሚ ክፍተቷን ይተካታል ማለት ነው። አሁን ከዚህ ውስጥ ኢምፕሊሲትሊ ሁለት ነገር ማወቅ ይቻላል ማለት ነው። በፊት የመጣው ኤሌክትሮን ከየት ነበር የመጣው ዋተር ስፕሊት አድርጎ አይደለም ኤሌክትሮን የመጣችው እቺ ኤሌክትሮን ዋተር ስፕሊት አድርጎ አይደለም እዚህ ውስጥ የገባው። ከዛ እዚህ ውስጥ ከገባ በኋላ ድጋሚ ተነስቶ ወጣና ከማን ጋር ጆይን ያደረገ ከኤንኤዲፒ ፕላስ። አሁን ግን ይሄ ኤሌክትሮንን ብቻ ስቲኒያት እዚህ ጋር ያለች ኤሌክትሮን ሶ መጣችና ከዛ ኤንኤዲፒ ፕላስ ሪዲዩስ አደረገችው ከዛ ሄደች። እንደዛ ነበር አይደል? አሁን ግን ይሄን ሪዲዩስ አታደርገው ምንድነው የምታደርገው ተመልሳ ትመጣና እዚህ ውስጥ ክፍተቱን ትሞላለች። አሁንም ትወጣለች ከዛ ትሄድና ተመልሳ ክፍተቱን ትሞላለች። አሁን ሁለት ነገሮች አካሄዱ። አንደኛ ከዋተር የሚመጣ ኤሌክትሮን የለም። ሁለተኛ ደግሞ ከኤንኤዲፒ ጋር ጆይን የሚያደርግ ኤሌክትሮን የለም። ስለዚህ በነን ሳይክሊክ ጊዜ ምን አካሄድም ዋተር ስፕሊት አይደረግም ማለትም ኦክሲጂን አይመረትም። ሌላ ደግሞ ኤንኤዲፒ ፕላስ አይመረትም። የሚመረተው ምንድነው ኤቲፒ ብቻ። ምክንያቱም ስቲል ሲንቀሳቀስ ከዚህ ወደዛ ምን ያደርጋል አሁንም እየለቀቃቸው ወደዛ ከዚህም ሲመለሱ ኤቲፒን ጄኔሬት ያደርጋሉ። ግን አት ዘ ኤንድ ኤሌክትሮና ከዚች ከኤንኤዲፒ ጋር ጆይን አታደርግም። ተመልስ አሁንም አገልግሎት ላይ ትውላለች፣ ትሄዳለች፣ ትሽከረከራለች። ሶ ሳይክል ፎርም ታደርጋለች። that's why it's called cyclic phosphorylation። ይሄ under some specific የሆነ ስፔሻል የሆነ ኮንዲሽን ነው የሚካሄደው። I hope you got the point between the difference between cyclic and non-cyclic phosphorylation. ሶ ይህ ታቢል አብዛኛው ነገር ያቀልልናል። pathway of electrons ናን ሳይክሊክ እና ወይም ሳይክሊክ። ኦኬ ናን ሳይክሊክ ላይ ፈርስት ኤሌክትሮን ዶነር ማን ነው የሚቀበለው? ናን ሳይክሊክ ላይ ኦብቪየስሊ ዋተር ነው አይደል የሚሰጠን ኤሌክትሮኑ። እዚህ ጋርስ ሳይክሊክ ላይ ራሷ ኤሌክትሮኗ ድጋሚ ትሽከረከራለች። ከዋተር ምንም አይነት ኤሌክትሮን አይቀበልም። ኦኬ ላስት ኤሌክትሮን አክሰፕተርስ እዛ ማን ነበር አክሰፕት ያደረገው ኤሌክትሮን? ኤንኤዲፒ ነው አይደለም መጨረሻ ላይ ኤንኤዲፒ አድርጎ እሱን ሪዲዩስ ያደርገው። እዚህ ግን የለም አሁንም ይሽከረከራል እዛው ባለበት ነው የሚመላለሰው። and the products here useful ATP produced NADP እና ደግሞ also oxygen ሶስት ነገር ይመረታል አይደለም። ለምንድን ኦክሲጂን የተመረተው? ስፕሊት ሲያደርግ ኤሌክትሮን መጣ። ኤሌክትሮን ደግሞ ዶነር ሆነ። ከዛ ፎቶሲስተም አንድ ላይ ገባ። ሶስት ነገር አለ። እዚህ ግን only ATP ብቻ ነው የሚመረተው። ምክንያቱም ኤሌክትሮኑ ከዋተር አይደለም የተቀበለው እዛው የተሽከረከረ ኤሌክትሮን ነው። ሴቭ አድርጎታል ወደ ኤንኤዲፒ አልሄደም አሁንም እየተጠቀመበት ነው። ስለዚህ ኦንሊ ኤቲፒ ብቻ ነው የሚመረተው። ፎቶሲስተም ኢንቮልቭድ እዚህ 2 እና 1 ኢንቮልቭ ያደርጋል። እዚህ አንድ ብቻ ነው ኢንቮልቭ የሚያደርገው። ሶ ይህ ቴብል ባጭሩ ያወራናቸውን ነገር ያስቀምጥልናል ማለት ነው። ኦኬ ፎቶሲስተም 1 እና ፎቶሲስተም 2 የሁለቱ ስያሜዎች በሚሰሩት ማን ነው በመጀመሪያ ቅድሚያ በሰራ ሳይሆን ማለትም ቅድሚያ ፎቶሲስተም 1 ፎቶሲስተም 2 ሳይሆን በዲስከቨሪያችን ነው። መጀመሪያ ዲስከቨሪ ያደረጉት ፎቶሲስተም 1 ነው። ከዛ በኋላ ነው ፎቶሲስተም 2 ዲስከቨሪ ያደረጉት። በዛ ነው ስያሜ የተሰጠው እንጂ
ቅድሚያ በፈንክሽናሊቲያቸው አይደለም። So first, electrons in chlorophyll molecules in photosystem 2 are excited by the energy in the escape from the chlorophyll and pass to an electron acceptor. So መጀመሪያ ላይት ኤነርጂ አለ። የላይት ኤነርጂ ሊፉን ኤነርጂቲክ ያደርገዋል። ከዛ ኤሌክትሮኗ ኢስኬፕ ታደርጋለች። ያቺን ኤሌክትሮን ኢስኬፕ ያደረገችው ማን ይተካታል? አው ስፕሊት ሲደረግ ምን አለ? ፕሮዳክት ኦክሲጂን አለ፣ ሃይድሮጂን አለ፣ ኤሌክትሮን ከዛ እሷ ኤሌክትሮን ትተካታለች። So the conditions created in the chloroplast cause the following reactions to occur. The light dependent splitting of water is called photolysis. ፕሮሰሱ ምን ይባላል? ይሄ በዋተር በላይት አማካኝነት ስፕሊት ስናደርገው ፎቶላይሲስ። ፎቶ ኢዝ a Greek word which means light. ላይሲስ ማለት ደግሞ መከፋፈል ወይም መቅደድ ነው። So photolysis ይባላል ማለት ነው። The electrons replace those lost from chlorophyll molecule. So በላይት ኤነርጂ ልክ ኢጀክት ሲያስደርገው ኤሌክትሮኑ ክፍተት ይፈጠራል አይደለም? ያን ክፍተት ማን ይሞላዋል? በዚህ በፎቶላይሲስ አማካኝነት የወጣውን ኤሌክትሮን እሷን ትሞላለች። ከዛ እንዲህ እያለ የሆነ ላይክ ዶሚኖ ኢፌክት አይነት ነገር ይኖረውና እየተከታተሉ ወደ ፈርስት ኤሌክትሮን አክሰፕተር ይሄዳል። The primary electron acceptor passes the electrons to the next molecule in the electron transport chain. ኢቲሲ የምንለው ወይም ኤሌክትሮን ትራንስፖርት ቼን ቅድም ያየነው መስመሩ አለ። እሷን እዚህ መስመር ላይ ምን አለ? የመጀመሪያው ፕላስቲኪን የሚባል አለ። ከዛ ኤሌክትሮንስ ዴን ፓስ አሎንግ ሲሪስ ኦፍ ሳይቶክሮምስ። ሳይቶክሮም የሚባሉ እነዚህ ምንድነው የሚያደርጉት? ሳይቶክሮሞች መጀመሪያ ላይ ውሃ ስፕሊት ሲደረግ ምን አለ ብለናል? ኦክሲጂን፣ ሃይድሮጂን አዮን ኤንድ ኤሌክትሮን። ከዛ ሃይድሮጂን አዮኑ ከዚህ ወደዛ እንዲሻገር ያደርጉታል። ከዛ እዛ ላይ በጣም ብዙ ግራዲየንት ይኖራል። ሲመለሱ ደግሞ ምን ያደርግልናል? ኤቲፒ ፎርም እንዲያደርግልን ያስችለናል ማለት ነው። ሶ እነዛ ኢቲሲ ላይ ያሉት ሳይቶክሮሞች ስም አላቸው። ፕላስቲክ ኔን ይባላል። they are called in general cytochrome ይባላሉ። similar to those in the mitochondrial electron። ቅድሚያ ሪስፓይሬሽኑን ብናይ ኖሮ እዛ ላይ ያሉት ተመሳሳይ ናቸው። ተመሳሳይ ሪአክሽን ይካሄዳል በሴሉላር ሪስፓይሬሽን ላይ 11ኛ ክፍል ያለው እንደዛ ነው። ኦርደሩ ቅድሚያ ሴሉላር ሪስፓይሬሽን ያለው ከዛ በኋላ ነው ፎቶሲንቴሲስ ያለው በት ዳዝንት ማተር ጀስት የስያሜው ፋሚሊያር መሆናችን ነው እዚህ ጋር ያስቸገረን። the electron lose energy as they are passed from one carrier to next። ልክ ፕራይመሪ ኤሌክትሮን ላይ ተነስተው ወደ ታች ይሄዱ ወደ ሁለተኛው ወይም ፎቶ ሲስተም 1 ሲሄዱ ምን ያደርጋሉ? ኤነርጂ ሉዝ ያደርጋሉ። ያ ኤነርጂ ሉዝ የሚደረገው ደግሞ ምን ያደርጋል? ኤችን ሃይድሮጂን አዮንን ከታች ወደ ላይ ይወስድልናል ማለት ነው። ከዛ one of the molecules in the cytochromes complex is a proton hydrogen pump። አንዱ ከዛ ውስጥ ካሉት ሳይቶክሮሞች ሃይድሮጂን ፓምፕ ነው። as electrons are transferred to and then transferred from the molecule, the energy they lose powers the pump which moves the protons from the stroma of the chloroplast to the space inside the thylakoid። አሁን ከታች ወደ ላይ ያልኩት ነገር ምንድነው? ከስትሮማ ያወጣና ወዴት ይወስዳል? ወደ thylakoid ይወስዳል ማለት ነው ኤች ነው። ከዛ this leads to an accumulation of protons inside the thylakoid which drives the ኬሞዝሞቲክ ሲንቴሲስ ኦፍ ኤቲፒ። ከዛ ብዙ ክምችት ሲኖር እዛ ታይላኮይድ ላይ ምን ያደርገዋል? ወደ ታች መመለስ አለበት። ወደ ታች ሲመለስ ደግሞ ምንድነው ፎርም የሚደረገው? ኤቲፒ ፎርም ይደረጋል። ምክንያቱም ከታይላኮይድ ወደ ስትሮማው ሲመለሱ ማንን ተርን ያደርጋሉ? ኤቲፒ ሞተርን ተርን ያደርጉታል። የኤቲፒ ሞተር ምንድነው የሚያደርገው? ኤዲፒ እና ፎስፈርን አንድ ላይ ጆይን እንዲያደርግ ያደርግና ኤቲፒን ፎርም ያስደርግልናል ማለት ነው። so the electrons in chlorophyll molecules in photosystem 1 are excited። በሰላይት ኤክሳይት ይደረጋል። ከዛ የሚተካቸው ማን ነው? ዋተር። አሁን ዋተር ሳይሆን ከዋተር ያቺ የመጣችው ኤሌክትሮን የለችም በኢቲሲ አልፋ እነዛን ሳይቶክሮሞችን ኤክሳይት ማን ነው? ሳይቶክሮሞች ኤነርጂቲክ አርጋ የራሷ ኤነርጂ ሉዝ እያደረገች እሷ ነች አሁን እነዚህ የምትተካው። ቅድም ነበር ኤክሳይት ሲደረግ ማን ነበር የተካው? ከውሃ የመጣው ኤሌክትሮን። አሁን ደግሞ ከፎቶ ሲስተም 2 የመጣው ኤሌክትሮን ነው የሚተካው ማለት ነው። ከዛ ላይት ሲያርፍበት ኤስኬፕ ያደርጋል ማለት ነው። 6 the electrons then pass along second electron transport chain involving ferredoxine and ADP reductase. At the end of the electron transport chain they can react with protons, hydrogen ions and NADP in the stroma of the chloroplast to form reduced NAP። so እዚህ ጋር አሁንም ድጋሚ ወደ ላይ ወጡና ከዛ ደግሞ መጨረሻ ላይ ግን ፎቶሲስተም 3 የሚባል የለም። በኤንድ ከማን ጋር ነው ሪአክት የሚያደርጉት? በመሃል ፌሮዶክሲን የሚባል ሞተር አለ። እሱም ስራው ተመሳሳይ ነው። ከዛ በኤንድ ከኤንኤዲፒ ሪዳክቴዝ ጋር ጆይን ያደርጉና ኤንኤዲፒን ሪዲዩስ ያደርጉታል ማለት ነው። so the first part which is the light dependent ምን አይነት ፕሮዳክት ይሰጠናል? O2 NADPH and ATP። O2 በምንድን ነው ፕሮዲዩስ ያደረገው? in the thylakoid lumen by the oxidation of water by photosystem 2. 2 electrons are removed from the water which produces 2 hydrogen ion.
1 oxygen, 1 over 2 oxygen, 1 mole, half mole of oxygen. The 2 electrons are transferred to p680 molecules. ወይም የፎቶ ሲስተም ቱ የመጀመሪያው ፎቶ ሲስተም ማለት ነው። ሌላ ደግሞ ምን አለ? ኤንኤዲፒኤች ፎርም የተደረገው ምንድነው? የኤሌክትሮን ስኬፕ ስታደርግ የነበረችው ኤሌክትሮን መጨረሻ ላይ ኤንኤዲፒን ሪዲዩስ ታደርገውና ኤንኤዲፒኤች ፎርም ታደርግልናለች ማለት ነው። and the third one which is the ATP ደግሞ በማን ነው የተመረተው? ATP ሲንቴዝ የሚባል ኤንዛይም አለ። ያ ኤንዛይም ደግሞ የሚሰራ ምንድነው? ልክ ኤሌክትሮኑ አሁን ስኬፕ ሲያደርገው የነበረው ኤሌክትሮን ሲሄድ ኤነርጂ ሉዝ ያደርጋል አይደለም? ኤነርጂ ሉዝ ሲያደርግ እነዛን ሃይድሮጂን አዮኖች ወደ ላይ ይወስዳቸዋል። ሲመለሱ ደግሞ ኤቲፒ ሲንቴዝን ያሽከረክሩታል። በኤሌክትሮኬሚካል ግራጁዌት አማካኝነት በዛ ኤቲፒ ይመረታል ማለት ነው። so 3 things are produced in the first, which is in the first reaction, in the light dependent reactions, ATP, NADPH and oxygen. Oxygen byproduct ይሆናል። ATP እና NADPH ግን ለላይት ኢንዲፔንደንት ሪአክሽን ይጠቅሙናል ማለት ነው።